ከተቋቋመ አራት ወራት ያለፉት የኢትዮጵያ ሀገራዊ ምክክር ኮሚሽን ከምስረታው ጀምሮ ከተለያዩ አካላት ጋር አጠቃላይ የስራ ሂደቱን በተመለከተ ውይይት እያካሄደ ቆይቷል አሁን ደግሞ ኮሚሽኑ የቅድመ ዝግጅትና የዝግጅት ምዕራፍ ሥራዎቹንና ቀጣይ ተግባሩን በተመለከተ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አካሂዷል የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ እንደገለጹት ውጤታማ ምክክር ለማድረግ የሚያስችል ስራ ለመስራት ኮሚሽኑ የቅድመ ዝግጅት ስራዎቹን በጥንቃቄ እየሰራ ዘልቋል አንዳንድ ሊትሬቸር ጽሁፎች ውይይት እኛ ገር ባህል አርገው ቢያቀርቡትም እኛ እንደምንፈልገው አይነት ውይይት ከሆነ ግን አዲስ ነው ብሎ መናገር ይቻላል በ1983 በመንግስት ሽግግር ጊዜ ውይይቶች ተካሂደዋል እነኛ ውይይቶች ግን አጀንዳ የተቀረጸላቸው ከላይ ወደታቸው ረዱ ስለነበሩ አሁን የምንፈልገውን አይነት ውይይት ነበር ብሎ ማለት አይቻልም ስለዚህ በዚህ በኤክስፕሎራተሪ ፌዝ ላይ በተለያየ አለም የተሰሩ የውይይት ሂደቶች ምን ይመስላሉ ምን ምን ነገሮች ተደርገዋል የትኞቹ ጠንካራ ነበሩ የትኞቹ ደካማ ናቸው ከኢትዮጵያችን ኮንቴክስት ከኢትዮጵያችን ሁኔታ ጋር የትኞቹን ከየትኞቹ ተሞክሮ መውሰድ ይቻላል የሚለውን ይህንን ኤክስፕሎራቶሪ ፌዝ ውይይት ምን እንደሆነ በሚገባ በመረዳት ያሳልፈነዋል በዚህ ሀገራዊ ምክክር እያንዳንዱ አጀንዳ ከህዝቡ እየተነሳ ውይይት የሚካሄድበት ነው ስለዚህ የአጀንዳ ቀረጻው በውይይቱ ሂደት ትልቅ ትኩረትን ይጠይቃል ሀገራዊ የምክክር ኮሚሽኑ ታዲያ ለዚህ ያግዘው ዘንድ ከፖለቲካ ፓርቲዎች ከሲቪክ ማህበራት ከአጋር ድርጅቶችና ከሚመለከታቸው ሁሉ ጋር ውይይት ማካሄዱን ገልጸዋል ምርጫ ቦርድ ከሚያውቃቸው ሶስት ፓርቲዎች ውስጥ አርባዎቹ ከኛ ጋር ለመስራት ፈቃደኛ መሆናቸውን ከነሱ ጋር ፊት ለፊት ተገናኝተን ተነጋግረናል ተማምነን ግልጽ ያንሆሉንላቸውም በእኛ አቅም በእኛ ማንዴት ስር ማብራራት ያለብንን አብራርተናል እና ወደፊት እነሱንም በአካታችነት እንቀጥላለን ብለን እናምናለን ሌላው ደግሞ ዲሰንት ያደረጉትን ሌሎችን 13 ፓርቲዎች የእነሱንም ሀላፊዎች በተለያየ ጊዜ እያገኘን በተናጠልም ይሁን በጋራ እያነጋገር ናቸው እና ዞሮ ዞሮ መግባባትን እነሱም እንደሚያምኑበት አንዳንዶቹ ሰላም ከመጣ በኋላ ቢሆን ይሻላል ለእናንተም ስራ እንቅፋት ይሆናል ብለው የመክሮናል ግን ዞሮ ዞሮ ሰላም እስኪመጣ ድረስ እጅን አጣጥፎ ከመጠበቅ ውይይቱንም እያስኬዱ ምክንያቱም ውይይቱ የአንድ ቀን ፕሮሰስ አይደለም እንደ ምርጫ ቦርድ በሁለት ቀን በሶስት ቀን በአራት ቀን እዚህ ወተን የምንጨርሰው አይደለም ክቡር ጠቅላይ ሚኒስትር አንድ የውይይት ሂደት በአማካይ እስከ አስር ቀን ድረስ ሊፈጅ ይችላል ሀገራዊ የምክክር ኮሚሽን አቋቁማ ኢትዮጵያ ወደ ተግባር መግባቷ የተረጋጋና ስርዓት ባለው መንገድ የሚጓዝ ፖለቲካ ለመገንባት መሰረት የሚሆናት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ላይ እንደገለጹት መንግስታቸው የምክክር ኮሚሽኑ በሚያቀርበው አጀንዳ ሁሉ ላይ ለመነጋገር ዝግጁ ነው በምታቀውት አጀንዳ ላይ ተዋይ በምትባቂ ሰዎች ላይ ለመመካከር በጣም ዝግጁዎች ነን ዝግጁ የምንሆንበት ምክንያት ምክክር ነጥብ ማስጣያ ነው ብለን አናምንመኛ ከምክክር ምን አተርፋለሁ ተብሎ አይገባም ሁሉም ሊመካከል የተዘጋጀ ሀይል ማሰብ ያለበት ኢትዮጵያ ምን ታተርፋለች ልጆቻችን ምን ያተርፋሉ ነው የዚህ ውይይት ውጤት በግል በዚያ ውይይት አንድ ፓርቲ አንድ ቡድን የሚያገኘው ትርፍ የለም እንዲህ አይነት ምክክር ለኢትዮጵያ ትልቅ እድል እንደሆነም ጠቅላይ ሚኒስትሩ ገልጸዋል በምርጫ የማይገኙ ሀገራዊ ጥቅሞችን በምክክር ማሳካት እንደሚቻልም አንስተዋል መንግስታቸው በምክክሩ ያለው ቁርጠኝነት ከመነጋገር ያለፈ እንደሆነም አረጋግጠዋል አጀንዳው ከተለየ በኋላ በመሃልም በጣም ጠቃሚ አጀንዳ ሚመጣ ከሆነ ክፍት ነው ብዙ ይሄ አጀንዳ ብቻ ተወስኗል ከዚህ ውጭ ለመገፋፋት ሳይሆን ሞር ለመማማር ነው የምናደርገው የማንግባባበት ፖይንት ካለስ ሪፍረንደም ይደረጋል ችግር የለውም አሁን ውይይት እናደረጋለን ከተግባባን ተግባባን ካልተግባባን አልተግባባንም ቢሆን ኖሮ አይ በቃ መንግስት መጨረሻ ካልተመቸው እምቢ ስለሚል አልወያዩም ሊባል ይችላል በአንድ ጉዳይ ላይ ለምሳሌ እኔ መንግስት ይሄ ውሃ ያስፈልጋል ብሎ አቋም ቢይዝና ሌላ ሰው ይሄ ውሃ አያስፈልግም ቢል እና ባንግባባ እናንተ ባላችሁበት ያ ጉዳይ ለኢትዮጵያ አስፈላጊ ከሆነ ሪፍረንደም የሚደረግበት ህዝብ ከወሰነ በኋላ ወደርኩም ጠላው መቀበለው ጉዳይ ይሆናል ማለት ሀገራዊ የምክክር ኮሚሽኑ ስራዎቹን ለማስኬድ ትልቅ በጀትና የሰው ኃይልን ይፈልጋል ለዚህም ከሀገር ውስጥና ከውጭ ከአጋር አካላት ጋር በቅርበት እየሰራ ይገኛል መንግስት ለኮሚሽኑ ስራ ስኬት አስፈላጊውን ድጋፍ እንደሚያደርግም ገልጿል በእኛ በኩል በበጀት በሚያስፈልጋችሁ ድጋፍ ሁሉ መንግስት ከጎናችሁ ይሆናል ከዚህ ኮሚሽን ከፍተኛ ኤክስፔክቴሽን አለ በኛ በኩል ለኢትዮጵያ የሚጠቅም ነገር ይወጣል ብለን እናስባለን ብዙ የምንማርበት ብዙ የምናርቅበት ብዙ የምናስተካክልበት ነገር ይገኛል ብለን ተስፋ እናረጋለን